ህጋዊ የንግድ ፈቃድን በመጠቀም የተሰረቁ የተሽከርካሪ እቃዎችን ከሌባ የገዛ መልሶ የሚሸጥ ግለሰብ ተይዞ በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑ ተገለጸ ረዳ ሳጅን ፍጹም በቀለ ተከታትሎታል የወንጀል ድርጊቱ የተፈጸመው በልደታ ክፍለ ከተማ ወረዳ ዘጠኝ ልዩ ስሙ ሶማሌ ተራ ተብሎ በሚጠራው አካባቢ ነው ግለሰቡ በመዲናዋ በተለያዩ ጊዜና ሰዓት በሌቦች የሚሰረቁ የተሽከርካሪ ስፖኬዎችን እንዲሁም የተሽከርካሪ ጌጣጌጥና የተለያዩ የተሽከርካሪ እቃዎችን ከሌቦች እየገዛ መልሶ ለአሽከርካሪዎች እንደሚሸጥ ህብረተሰቡ ለፖሊስ መረጃ ይሰጣል መረጃው የደረሰው የጌጃ አካባቢ ፖሊስ ጣቢያ ህጋዊ የመበርበሪያ ትእዛዝ ከፍርድ ቤት በማውጣት ባደረገው ብርበራ በርካታ የተሰረቁ የተሽከርካሪ ተሽከርካሪ እቃዎችን በመያዝ ምርመራ እያጣራ እንደሚገኝ የጌጅ አካባቢ ፖሊስ ጣቢያ ምርመራ ማስተባበሪያ ኃላፊ ኢንስፔክተር ፀሐይ ብርሃኑ ገልጸዋል መኪና እቃ ስፖኪዎችን በማከማቸት ጥቁማ በደረሰው መሰረት የፍርድ ቤት የመያዣ ና የብርበራ ፍቃድ በማውጣት በርካታ የተሰረቁ የመኪና እቃዎችን በርበረን የማግኘት ስራ ሰርተኛል። 3 233 የተለያዩ የከባድና የቀላል የመኪና ቃ ስኮፒዎች ከ28 የሚሆኑ የተለያዩ የመኪና ጌጦችን አጠቃላይ 260 የሚሆኑ የመኪና እቃዎችም በርበረን የማግኘት ስራ ሰርተናል ኢንስፔክተር ጻይ አክለው እንደገለጹት አሽከርካሪዎች የተሽከርካሪያቸው እቃ ሲሰረቅባቸው ለፖሊስ ጥቆማ ከማድረግ ይልቅ ከሌቦች ጋር በመደራደር የራሳቸውን እቃ መልሰው መግዛታቸው ወንጀሉ እንዳይጠፋ ያደረገው ተግባር መሆኑን ገልጸው የተሽከርካሪ እቃ ጠፋብኝ የሚል ግለሰብ በልደታ ክፍለ ከተማ ወረዳ ዘጠኝ በሚገኘው ጌጃ አካባቢ ፖሊስ ጣቢያ በአካል በመቅረብ እቃቸውን መርጠው እንዲወስዱ መልእክት አስተላልፈዋል